ጌታ ኢየሱስ ጌታ ነው ይሄንን እግዚአብሔርን በደንብ አርጋቸው አክብሩልኝ ሃሌሉያ እኔ ስሜ ብራነሽ ይባላልኝ የመጣሁት ከዚህ ከሳሪስ ነው የነበርኩት ውጭ አገር አረብ አገር ነበርኩኝ ሊባኖን የሚባል አገር እዛ ሳለው ብዙም ሳልቆይ ነበር እንዲሁም ለጊዜውን እንትን ለማድረግ ኃይል ነው ቶሎ ቶሎ ብዬ እናገራለሁ ብዙም ሳልቆይ ነበር ሰውየው ታሰረ እኔ የሄድኩበት የሚሰራበት ሰውየው ማለት ነው ሲታሰር የሰውየው ቤተሰቦች ዝም ብሎ በነፃ እንዲሰራ ነበር ያደረጉኝ እና እስከ አምስት ወር ሲሰራ ከሱ ጋር ነበርኩ ከአምስት ወር ጀምሬ ደግሞ ከሰውየው ቤተሰቦቹ ጋር ነበርኩኝ እሱ ሲታሰር እና ብዙ መከራ ብዙ ፈተና እስከሚደበድቡኝ ድረስ በብር ምክንያት እኔ ገንዘቤን አምጡ አንሰጥሽም ገንዘብም የለሽም በነፃ ስሪ እያሉኝ በጣም ሲያስጨናንቁኝ ነበር በዛን ሰዓት ጌታ እግዚአብሔር ሆይ አንተ የለህም ወይ አታየኝም ወይ ለምን እንደዚህ ታደርገኛለህ ህይወቴን ለማሸነፍ ብዬ እዚህ መጥቼ ለምን ብዬ አለቅስ ነበር አንድ ቀን ግን እኔን ድንቁ ኢየሱስ ድንቅ ያደርጋል ወይም ጂሰስ ወንደርፉል እንትን በስልክ ይከታተል ነበር በጣም ነው የሚከታተለው ሌሊት አልተኛም ነበር ዩቲዩብ ላይ እግዚአብሔር የተባረከ ይሁን እና እያየው ያለው አንድ ቀን ሐዋርያው የእግዚአብሔር ሰው ቃል ያወጣል እንዲህ የሚል ቃል ይሄንን በተለይ ይሄ የማውጣትና የማውረስ አመት የሚለው ለኔ ነው መሰለኝ የተጻፈው በእውነት እውነቴን ነው የምላችሁ እግዚአብሔርን አመስግኑ በዚህ ቃል ላይ እግዚአብሔር የታመነ አምላክ ነው አምላካችን እግዚአብሔር የታመነ አምላክ ነው ኢየሱስ ጌታ ነው ለዘላለም እና ይሄንን ስል ወዲያው ያስኩኝ ነው ጻብኩኝ እኔማ ከዚህ ሀገር መውጣት አለብኝ አልሰራም በቃኝ ምንም ነገር አልፈልግም ብርም አልፈልግም መውጣት አለብኝ አልኩኝ ጌታ እግዚአብሔር ሆይ በዚህ ቃል ላይ ሆነና እኔን አስወጣኝ ከዚህ ሀገር ብዬ ለመንኩኝ በቃ እግዚአብሔር ሆይ የእውነት ከሐዋርያው እስራኤል ዳንሳ ጋር ያለ አምላክ አንተ ሆንክ እኔን ከዚህ ሀገር ምንም አልፈልግም በነፃ አውጣኝ ብዬ ጸለይኩኝ እግዚአብሔር ግን አላሳፈረኝም ወንድሞቼ ቅዱሳን ያባቴ ብሩካን እውነት እውነት እላችኋለሁ እግዚአብሔር የማያሳፍር አምላክ ነው በተለይ ከሱ ጋር ያለ አምላክ አያሳፍራችሁም ፈጽሞ እግዚአብሔርን አመስግኑ ስለሱ ከዛ በኋላ ደግሞ በመስከረም 2011 መስከረም 28 ቀን ላይ እንዲህ የሚል ቃል ያወጣል ከዚች ቀን ጀምሮ የትናንትና ህይወት አትቀጥሉም አልቀጥልም አልቀጥልም እያላችሁ እስክርቢቶና ወረቀት ይዛችሁ ጻፉ እያለ ነበር እኔ በጣም አለቅሽ ነበር ቁጭ ብዬ እስክርቢቶና ወረቀት ይዤ አልቀጥልም አልቀጥልም ከዚች ሰዓት ጀምሬ በዚህ ሀገርም ላይ አልቀጥልም በዚህ ሁኔታ ላይም አልቀጥልም ያልኩ ነበር እግዚአብሔር ሆይ ታረግልኝላል ያልኩ ነበር ሲጸልይ የነበርኩት አልቀጠልኩም ገና በ15ኛው ቀን ሰውየው ወረቀቱን ጨርሼልሻለሁ መሄድ ትችያለሽ ግን ገንዘብሽን አልሰጥሽም አለኝ ለምን አልኩት በወረቀት ምክንያት ወረቀት ያሰራው ነበር በገንዘብሽ የ6 ወር ገንዘብ ማለት ነው ወረቀት ያሰራው ስለነበረ ገንዘብ የለም ወረቀት ተሰርቶልሻል መሄድ ትችያለሽ አለኝ እሺ እሱም እግዚአብሔር የተባረከ ይሁን ብዬ ትቼ መጣሁ እግዚአብሔር ስሙ የተባረከ ይሁን ለዘላለም እኔን በነፃ ከዛ ሀገር ያወጣኝ አምላክ ስሙ የተባረከ ይሁን በዚህ አጋጣሚ አንድ ነገር እናገራለሁ በዚህ ቻናል ላይ ወይም በዚህ አገልግሎት በዚህ ቸርች ላይ በተለያየ ዓለም ክፍል ላይ ሆናችሁ በዩቲዩብ ላይ ኮሜንት የምትጽፉ እህት ወንድሞቼ አባካችሁ ተጠንቀቁ እግዚአብሔር የሚሰራና እግዚአብሔር የሚገኝበት ቤተክርስቲያን ቢሆን ይሄ ቸርች ነው ወንድሞቼ እህቶች ተጠንቀቁ ለእግዚአብሔር በደንብ ቆማችሁ ለእግዚአብሔር እልልታና ምስጋና ለእግዚአብሔር አንድ ሰው ቆሞ ለጌታ ክብር ያጨበጭባል ሃሌሉያ እግዚአብሔር ይባረክ ይሄ ሆኖልኛል እግዚአብሔር በነፃ እኔን አውጥቶኛል እግዚአብሔር እናንተንም በተለያየ ዓለም ክፍላት ላይ በተለያየ አረብ ሀገራት ላይ የተጨናነቃችሁ እያለቀሳችሁ እንደኔ አሁን ሰዓት ወገኖቼ በአሁን ሰዓት ራሱ በተለያየ እስር ቤት የሚኖሩ ወገኖች አሉ በተለያየ ጭንቅ ላይ እግዚአብሔር ሆይ ምን ልሁን እያሉ ወደ እግዚአብሔር የሚጮሁ እህትና ወንድሞች አሉ እናንተ እዚህ ስለሆናችሁ ምንም ነገር ላታውቁት ይችላልላችሁ እዛ ግን ሲሆኑ በጣም ብዙ መከራ አለ እዚህ ለብሰን አምሮብን ስንመጣ ሰው ምንም ነገር በቃ ደልቶን የምኖር ነው ምን መስላችሁ ለሰዎቹ እግዚአብሔር በእውነት አሁንም እንድጠብቃችሁ ሁላችንም ወደ እግዚአብሔር እንጮሃለን ሁለተኛ ነገር ሶስተኛ ነገር ደግሞ
እግዚአብሔር ስሙ ለዘላለም የተባረከ ይሁን በዚህ ይሄንን ቸርች በፊት አላቆም ነበር እዚ ያለው ስለዚህ ቸርች ማላቅም ቸርቹን ማላቅም ቸርች የሚባል ነገር ፈጽሞ አልከታተልም ነበር አንዲት እህት አለች እዛ ሀገር ሆና በስልክ ነበር የምንገናኘው በስልክ ህብረት አለን ህብረት አንድ ቀን ባጋጣሚ ጓደኛ የመጣችና ህብረት ለምን አንገባም ትለኛለች የምን ህብረት ላታለሁ ህብረት ማለት የእግዚአብሔር እንትን የሚደረግበት ቃልን ሰብካለን እርስ በርስ እንለዋወጣለን ስትል እሺ እንደ ደስ ይለኛል አልኩኝና ከሷ ጋር ህብረት ገባን ህብረት ገብተን ሳለ ስለ ጸሎት ስለ ጌታ ማንነት ያስተማረችኝ አንድ ብላተኛ እህት አለች ስለ እሷ እግዚአብሔርን በደንብ አመስግኑ ተባረኩ ቅዱሳን ያባቴ